ሰላም ሰላም ተመልካቾቼ እንዴት ሰነበታችሁ? ዛሬ ደግሞ በፓርት 6 ተከስቻለሁ። እሱም ደግሞ ስለ ፋክቸር እና ካራክተር ዴት እና ኑሜሪክ ነው። ስለዚህ ቪዲዮቻችን ልብ ብላችሁ ተመልክታችሁ ከሆነ እስካሁን ከፓርት 1 እስከ ፓርት 5 እያየናለ ነው። ኤም ፓርት 6 ጀምሮ ማለት ነው ስለ ዴታ ዲፋይኒንግ ነው። ኦኬ፣ ስለዚህ ዴታችን እንዴት አድርገን ዲፋይን ማድረግ እንችላለን? ዴታችን ደግሞ ዲፋይን ስናደርግ ዴታው ላይ ዲፔንድ ሆኖ የተለያዩ አይነት ዴታዎች መኖራቸውን ለእናንተ ለማሳየት ነው። ስለዚህ እዚህ ዩቱብ አዲስ ሆናችሁ እንደተለመደው ዩቱባችን ሰብስክራይብ፣ ላይክ ማድረግ እንዳይረሱ። እንግዲህ ወደ ዛሬ ክላሳችን እንቀጥል። ኦኬ፣ ፋክቸር እና ዴት ምንድን ነው? ኦኬ፣ ሁለቱም ኑሜሪክ ናቸው። ኦኬ፣ ያው ፋክቸርም ሲባል ወይ ደግሞ ዴትም ሲባል ያው ክላሳቸው ነው የሚለያይ እንጂ ክላሳቸው ቢለያይም ያው ዴታ ቫልዩዎቹን ስጽፍ ዊች ኢስ ኑሜሪክ ናቸው። ኦኬ፣ ልዩነታቸው ምንድን ነው? የዴታ ክላስ አትሪቢዩታቸው ላይ ዲፈረንስ አላቸው ማለት ነው። ኦኬ፣ አንድ ኤግዛምፕል ላሳያችሁ። አሁንን ይህንን እንደ ሳምፕል ሊውሰድና ሳምፕል መንዝ ሊውሰድና የሳምፕል መንዝ ኔም በዚህ ኮማንድ ይህን ኮማንድ ከጻፋችሁ ያው ሳምፕል የሆነ 25 የሆነ የመንዝ ኔም ይሰጣችኋል ማለት ነው። ኦኬ፣ ሪፒቲሽን ቢኖረው። ኦኬ፣ ስለዚህ ይህንን ራንስ አድርጎ ምን አገኛለሁ? እዚህ ጋ መንዞቹ ዲስፕሌይ ይሆንልኛል ነው ማለት ነው። ኦኬ፣ 25 ወራቶች። ስለዚህ ይህን እንደ ሳምፕል ተጠቅመን እስቲ ለክላስ አትሪቢዩታቸውን ላሳያቸው። ኦኬ፣ ስለዚህ አሁን ይሄ ምንድን ነው? ክላስ አትሪቢዩቱ የዚህ ዴታ ምንድን ነው? የዚህ ዴታ ኦብጀክት፣ ዴታ ኦብጀክት። ስለዚህ ክላስ አትሪቢዩቱ ማወቅ የምንችለው ክላስ የሚለውን የጀነሪክ ፋንክሽን በመጠቀም ነው። ስለዚህ ክላሱ እዚህ ጋር ይሰጠናል ማለት ነው። ካራክተር መሆኑን ይነግረናል በአጭሩ። ኦኬ፣ ስለዚህ ይህን ዴታ ኦብጀክት ላይ ወይ ደግሞ እስቲ ሰምሪ የሚለውን ጀነሪክ ፋንክሽን ደግሞ እንጠቀምና እኒው። ኦኬ፣ ስለዚህ ሰምሪ የሚለውን ስንጠቀም ምንድነው የሚሰጠን? ሌንገዙ ይነግረናል 25 መንዝ መሆኑን። ከዛ የዴታችን ክላስ ምንድነው? ካራክተር ነው። ሞድ ደግሞ ምንድነው? ካራክተር ሞድ የምንለው እያንዳንዱ ቫሊዩ መንዞች ማለት ነው። ኦኬ፣ አሁን ለሴ ኖቨምበር፣ ዲሰምበር እነዚህ የሚጻፉት ካራክተር ናቸው። ኦኬ፣ ኦኬ። አሁን ደግሞ ይህንን ራሱን ዴታ ኦብጀክት ወደ ፋክቸር እንቀይር። ኦኬ፣ ስለዚህ ወደ ፋክቸር ኮንቨርት ለማድረግ ግን ፋክቸር የሚለውን ጀነሪክ ፋንክሽን እንጠቀማለን። ኦኬ፣ ስለዚህ ኤፍ መንዝ ብለን ራሱን ስንጽፍ ዴታውን ዲስፕሌይ ያደርግልን። ኦኬ፣ ኦኬ። ስለዚህ ዴታው እንደዚህ ነው ዲስፕሌይ ሆነልን። ኦኬ፣ ጁላይ እንደዚህ እያለ ኦኬ፣ እዚህ ጋር ኮርት ተደርገዋል ማለት ነው። ኦኬ፣ ጁላይ በአንድ ይሄ በሁለት ጃንዋሪ በሶስት ኦክቶበር በአራት ኦክቶበር ስቲል አሁን ሌላኛው ኦክቶበርን በአምስት እንደዚህ እያለ እስከ 25 ይሄዳል ማለት ነው። ስለዚህ እያንዳንዱ ዩኒክ የሆነ ቫሊዩ አላቸው ማለት ነው። ስለዚህ ይሄ ፋክቶር ግን ስቲል ምንድን ነው? ክላሱ። ክላሱን ማወቅ ደግሞ ስንችል ምንድን ነው ክላስ የሚለውን ራን እናደርጋለን። ክላሱ እዚህ ጋር እንደሚታዩት ፋክቶር ነው ማለት ነው። ስለዚህ ሴም እኛውን እዚህ ጋር እያለንለው ውስጡ ያለው ዴታ ቫሊዩ ዊች ኢዝ ሴም ነው ስለ መንዝ ነው የሚያወራው። ኦኬ፣ ግን ዴታው ዲፋይን ስናደርግ ዲፋይን የተደረገበትን ዴታውን ማወቅ መቻል አለብን ማለት ነው። ኦኬ፣ በካራክተር ዴታችን አናሊሲስ ስናደርግ የምናገኘው ሪዛልቶች ሊለይ ይችላል ከፋክቸሩ ማለት ነው። ስለዚህ ማንኛውም ሰው ዴታ አናሊሲስ ሲያደርግ የዴታን ክላስ ወይ ደግሞ የዴታን ፕሮፐርቲ በደንብ ማወቅ ይኖርበታል ማለት ነው። እስቲ ልዩነቱን ለእናንተ ለማሳየት አሁን ደግሞ ሰመሪ የሚለውን እዚህ የፋክቸር መንዝ ላይ ራን አድርጌ ላሳያችሁ። ኦኬ፣ እዚህ ጋር እንደምታዩት አሁን የሰጠኝ አፕል ስንት ጊዜ አፕል እንዳደረገ፣ አጎስት ስንት ጊዜ ኤግዚስት እንደሚያደርግ ነው የሰጠኝ። ስለዚህ ይሄ ደግሞ ምንድነው ፍሪኩዌንሲ ዲስትሪቢሽን ነው የሰጠኝ ማለት ነው። ኦኬ፣ እያንዳንዱ ካቴጎሪ ለእያንዳንዱ ዩኒክ ካቴጎሪ ስንት ጊዜ ኤግዚስት እንዳደረጉ ነው የሰጠኝ። ግን እዚህ በፊት እዚህ ጋር ያገኘነው ምንድነው ሰመሪ ስንል የሰጠን እነዚህ ስለ ሌንገዝ እና ስለ ክላስ እና ስለ ሞድ ነው። ኦኬ፣ ስለዚህ አሁን እዚህ ጋር ዲፍረንሱ ምንድን ነው? ነው ውስጥ ላይ ያለው ቫሊዩ ስቲል መንዝ ነው፣ ግን ዲፍረንሱ የዴታ ዲፋይን የተደረገበት ዴታው የተለያየ ነው። የመጀመሪያ ዴታ በካራክተር ነው ዲፋይን የተደረገ፣ የሁለተኛ ዴታ ግን ዲፋይን የተደረገበት ፋክቸር እንደ ፋክቸር ነው ማለት ነው። ስለዚህ ዴታ አናሊሲሳችን ላይ ዴታው እንዴት ዲፋይን እንደተደረገ ተጽዕኖ ያሳድራል ማለት ነው። ስለዚህ እናንተም ደግሞ እንደ ዴታ አናሊስት እንደ ስታቲሽያን እነዚህን ነገሮች አወጥራችሁ ማወቅ አለባችሁ። ኦኬ፣ እስቲ ሞር ፈርዘር እንድታዩት አሁን ደግሞ ይህን ቴብል የምትለዋን ጀነሪክ ፋንክሽን ኮል አድርጌ እስቲ ላሳያችሁ። ይህን ራንስ አረግ
which is yeah, same to above ማለት ነው okay ከሰመሪ ጋር አንድ አይነት ነው አገኘ okay okay ሌላ ደግሞ አሁን እስቲ ፖት ኢምብሎን generic function call አርግ እዚህ ላይ okay እዚህ ጋር call ሳደርግ እዚህ ጋር ፖቱን አገኘውት ማለት ነው okay ይሄ ፕሎት እንግዲህ ያው smart የሆነ ፕሎት ነው እንደዚህ ጋር እንደምታዩት on the x axis መንዞች አሉ on the y axis ደግሞ ያው እንት ጊዜ happen እንዳደረጉ frequencyቸው አለ ማለት ነው okay ስለዚህ በዚህ በቀላሉ ወይ ግራፎችን ጀነሬት ማድረግ እንችላለን same is true እዚ የዴታ ክላሳችን የዚ ፕሮት ጀነሬት ያደረግንበት ዴታ ኦብጀክት ፋክተር ነው okay ክላሱ ፋክተር ነው የመጀመሪያው ዴታ ላይ ግን ይሄንን ማድረግ እንችላለን ብለን እስቲ እንጠይቃችሁ እናንተም ቢጠይቅ ምንድነው ማርሳችሁ okay እዚ ጋር አሁን ፕሎት የሚባል ጀነሪክ ፋንክሽን ልጻፍና ሲመንስ okay አሁን ይሄ ሲመንስ ለምገባ ምንድነው ዴታ ክላሱ ምንድነው ካራክተር ነው okay ካራክተር ነው ካራክተር ሲሆን ፕሎት የሚጥራን ጀነሪክ ፋንክሽን ኮርስ አረግበት ምን እንደምሰጠኝ ላሳያችሁ okay እዚ ጋር እንደምታዩት ኔጌቲቭ ኢረር ነው ሰጠኝ okay ስለዚህ እነዚህ የተለያዩ አይነት ዴታዎች ዲፋይን የተደረጉበት በጣም ወሳኝ ነው ስለዚህ የኛ ዴታ በምን አግባብ ነው በምን አይነት ሁኔታ ነው ዲፋይን የተደረገ የሚለውን ማወቅ በጣም ጠቃሚ ነው ማለት ነው okay the same generic function ተጠቅመን ዴታውን ሪዛልቱን ጀነሬት ማድረግ አልተቻለም ማለት ነው okay እሺ ስለ ዴት ላይ ደግሞ ትንሽ ሊባላችሁ ዴታውን ለዴት ደግሞ ፕሮፐርቲው ማወቅ አለብን okay አሁን አንዳንድ ጊዜ ዴት ቫሪያብል ሊኖር ይችላል okay እንደምንሰራው አይነት ስራ የዴት ኮለመን ወይ ደግሞ ዴት ቫሪያብል ሊኖር ይችላል okay ስለዚህ እንዴት ዲፋይን ማድረግ እንችላለን from the beginning አሁን 130 24 ቀን ዲፋይን ማድረግ ትፈልጉ እንዴት ነው ዲፋይን ማድረግ የምትችሉት ነው ስለዚህ እስቲ ከሰፕተምበር 1 let's say the september 1 up to september 13 ዲፋይን ማድረግ ትፈልጉ እንዴት ነው ነው አሁን daily ነው ፈልጋችሁ ስለዚህ days ማድረግ ትችላላችሁ ማለት ነው okay ስለዚህ seek የምትባል generic function በመጠቀም date generate ማድረግ እንችላለን ማለት ነው ባያችሁ ስለዚህ ይሄንን ላንስ አደረጉ እዚህ ጋር 30 ቀናት ሰጥቶኝ ማለት ነው okay september 1 to september 30 on year 2022 ላይ 30 ቀናቶችን generate አደረግልኝ ማለት ነው ስለዚህ ይሄኛው እስቲ ፕሮፐርቲዎችን ደግሞ እንመልከታቸው ስለዚህ የዚህ የዴት ዴታ ኦብጀክታችን ክላሱ ምንድነው ክላሱ ማወቅ ትፈልጉ ክላስ ብላችሁ ዴታውን ፎርም አረጋችሁ ስለዚህ ክላሱ ምንድነው ዴት ክላስ ነው ማለት ነው ኦኬ ስለዚህ ዴት ክላስ ላይ አፕላይ የምታረጉ የተለያዩ አይነት ጀነሪክ ፋንክሽኖች የተለያዩ ናቸው ማለት ነው ከሌላ ዳታ ክላስ ኦኬ ወይ ደግሞ የዴታ ኦብጀክት ክላስ ታይፕ ስለዚህ ስትራክቸሩን ደግሞ የዴት አቀማመጡ ስትራክቸሩን ማወቅ ፈልጋችሁ እዚህ ጋር structure str ብላችሁ ዴቱን ኮል ብታረጉት በyear በmonth በday ነው okay ስለዚህ ፎርማቱን ይሰጣችኋል ማለት ነው ሞር ደግሞ summary-ውን ደግሞ ማየት ከፈለጋችሁ summary ማለት እንግዲህ ምን እንደምሰጠን እናያለን okay summary ስንል minimum date ስለዚህ minimum date ማለት the first date ማለት ነው okay first quartile-ን median mean third quartile maximum-ን ያው maximum ቀን ማለት ነው ስለዚህ september 30 ስለዚህ በቀላሉ እንደዚህ አይነት ነገሮችን ያው ዳታችን ዲፋይን ስናደርግ እንደዚህ ነገሮችን ለይተን ማወቅ መቻል አለብን ማለት ነው ኦኬ ስለዚህ ከዛሬ ቪዲዮአችን እንደተማራችሁ ተስፋ አደርጋለሁ ጥያቄ ካላችሁ ኮሜንት ላይ ጻፉልኝ በሌላ ፓርት እስከምንገናኝ ድረስ ቸር ሰንብቱ